Senegal, Senegal, I'm a second now. I need a curtain coat, antenna me, you know. I need a curtain coat, antenna me, you know. እንደዚህ ያን ነው እንግዲህ ኤቭሪ ሞርኒንግ ምን ጀምረው ቀናችን በእንደዚህ በመስጋና ነው ምን ጀምረው እንኳን አደረሳችሁ ለዛሬ ለቀዳሜ ማለት ነው እንዴት ናችሁ በመላው ዓለም ተገኙ ወገኖቻችን እንዴት ናችሁ እንኳን አደረሳችሁ ሁላችሁም በእያላችሁ በሰላም እንደምትሆኑ ተስፋ አለኝ አገራችን ሰላም እንደሚሆን ተስፋ አለኝ ይቺ ምድራችንም ለልጆቻችን በበረከት እንደምናስረክብ ተስፋ አለኝ እንዴት ናችሁ ደህና ናችሁ ወይ ሁላችሁም በእያላችሁ በሰላማችሁ ይብዛልኝ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ ምግብ ለመስራት ማለት ነው ዛሬ ምን ሰራው እንግዲህ ይሄ ነው Thailand Eggplant ይባላል ይሄ መቼም Eggplantን ማያቀሰው የለም ብዙ ነው የምንጠቀመው ግን ይሄን ግሪን ደግሞ እኔ በጣም ተጠቀመዋለሁ ያው ካለቃዎች ድሮ አይቼ ማለት ነው ዛሬ እሱን ነው ምን ሰራው ለዛሬ የሚሆን እንግዲህ ያቀረብኩት Thai Eggplant ይሄው እዚህ ጋር አለ ማለት ነው አጥቤ አጽድቼ አቅርቤዋለሁ እንዴት አርጌ እንደምረጋ አሳያቸዋለሁ እሱ ምሰራው ኮኮኮናት ነው በኮኮናት ዘይት ይሰራል እዚህ ጋር ሶይ ሶስ አቅርቤያለሁ ሌመን አለኝ ቃሪያ አለኝ እዚህ ጋር ቀይ በርበሬ ቀዩ ቃሪያ ማለት ነው እዚህ ጋር የተፈጨ ቃሪያና ጅንጅብልና ነጭ ሽንኩርት አለኝ ፓፕሪካ በፓፕሪካ ምትክ በርበሬ ማረክት ይችላልላችሁ እኔ ይሄን ስለምወደው ነው በጣም ለዳይትም ጥሩ ስለሆነ ማለት ነው እዚ ጋር ቱርሜሪክ አለኝ እዚ ጋር ሲናመን አለኝ ማለት ነው አሁን ሽንኩርቱን እዚ ጋር ከተፈይ አርጌዋለሁ ለሽንኩርቱ ጋር የሚሆነው እንግዲህ ይሄን ነው ኮኮናት ኦይል ነው ማረኩ ብዙ ጊዜ በጣም ለእንደነዚህ ነገሮች በኮኮናት እንትን ሲሉ በጣም ጣማቸው ቆንጆ ነው የሚሆነው ታይ ምግብ በጣም ነው የምወደው ባይዘው የምንወደውና ጥሩ ነው ጣሙም ቆንጆ ነው ብዙ ነገርም ዘይትም ምናምንም የለውም እንደ ቻይኒዝ ፉድ ጥሩ ነው ይሄኛው ለጤናም ለምንም እና ሽንኩርቱን ከትቻለሁ ትንሽ አግየው ነበርና አጥፋ ማለት ነው አሁን ከሽንኩርቱ ጋራ ይሄን ጠብስ ሲልልን እነዚህ ነገሮችን ነው ማረገው አሁን ይሄን አረጋዋለሁ ቱርሜሪክ ሁሉም ጋር ያጣፍጣል ኦ ከሱ ጋር ደግሞ ኦኬ እዚህ ጋር ለካ ኮኮናትን አላብራራሁም ይሄው ኮኮናት ሚልክ በዚህ ነው ብዙ ጊዜ እንሰራው የነሱ ምግብ ሲሆን ይሄንን ኮኮናት ሚልክ በጣም እጠቀማለሁ ካሽው በጣም እጠቀማለሁ የታይ ምግብ በብዛት እንሰራ ሽሪምፕ በጣም እጠቀማለሁ ማለት ነው እንደገና ይሄ ኤክስፕላንት እንደወጥ ማርጋችሁ መስራት ትችላላችሁ ያው እንዳልኳችሁ ምግቦችን እናጣፍጣቸው እኛ ነን ማለት ነው ሁሉ ጊዜ ይህ ፕሮሰስና ፎርሙላ ያለው አሁን ይሄንን ሲናመኑንም እኔ ጨው ስለማላረግ በጨው ምትክ ያጣፍጥልኛል ለዛ ነው ለጤናም ጥሩ ነው ስለዚህ ያው በዘዴ ነው ማለት ነው ይሄው ፓፕሪካ ሲለባለብ ደስ ስለሚለን ነው ማለት ነው እና ይሄ ነገር ይሄ ታይ ኤግፕላንት በጣም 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 ብዙ ቫይታሚን ያለው ነው ግሪንነቱ ራሱ ስታይት በጣም ሄልዚ እንደሆነ ያስታውቃል በብዛት ቀዩ ነው እኛ የምንጠቀመው ግን ይሄኛው አሁን ምን አለው ታይ ኤግፕላንት ማለት ቫይታሚን ሲ አለው ቫይታሚን ኬ አለው ቫይታሚን ቢ 6 ታያሚን ናያሲን ማግኔዥየም ፖታሲየም ፎስፈረስ ኮፐር ፋይበር ፎሊክ አሲድ እንደገና ለደም ብዛት በጣም ቆንጆ ነው የሱካር ሌቭልን መጠነኛ ለማድረግ ማለት ነው እና የሌለው ቫይታሚን የለውም የሚገርማችሁና ሁለት አይነት ነገር ነው ዛሬ ይዤላችሁ የቀረብኩት ማለት ነው አሁን እዛ ላይ ይሄንን እንግዲህ እንዴት ነው ማረገው ይሄው እንደዚህ አረጋለሁ አጥቤዋለሁ ከዛ እንደዚህ ካረኩ በኋላ እንደዚህ ያረኩ በቃ ይሄው ይሄን እንደዚህ መከተት ማለት ነው እንዴት ናችሁ እናንተስ እንዴት ነው ጾሙ ሁሉ እንዴት እያረጋችሁ ነው ያው ብዙ ጥያቄ ተጠይቄያለሁ ትናንትናም ብዙ ሰዎች ጠይቃችሁኛል ደውላችሁልኛል በጣም ነው ማመሰግነው እየጠበቅንሽ ነው ላይቭ የታለ ብላችሁ ነበርና ትንሽ ደሞ አሁን እንደምታይ ጾም ወቅት ነው
ጾም ሲሆን እንግዲህ ሆድ ብቻ አይደለም ታይማችንስ እንዴት ነው በዚህች በጾም ወቅት ሴቭ ያረግናትስ ገንዘብ ምግቡንስ ያ ሁሉ ስጋ ምንገዛበት የት ነው ለባንካችን ነው ወይስ ለተረዳ እየረዳን ነው ለተቸገረ ለታመመ እያየን ነው ወይ እንዴት ነው ይህን ሁሉ ማሰብ አለብን ወገኖቼ እና ለዛ ነው ከዩቲዩብም ትንሽ ራቅ ብያለሁና ማለትም አለብኝ ለኔ ለእድሜዬ ባሁን ጊዜ ብዙ ከእግዚአብሔር ጋር ግንኙነት የሚያስፈልገኝ ማለት ነው ሌላም ሰው አንድ ሰው እንኳን ከኔ ቢማር እና ዩቲዩብንም ቆጠብ አድርገን ጊዜያችንን በእውነት ከእግዚአብሔር ጋር ማሳለፍ አለብን ልጆቻችን ምን ይማራሉ ከኛ ምንድን ነው የሚማሩ እኛ ዩቲዩብ ላይ ሆነን ስንሆን 24 ሰዓት እንዴት ነው የሚሆኑት እነዚህ ልጆች ስለዚህ ከእግዚአብሔር ጋርስ ምን ያህል ጊዜ ይሰጣለን እኛ እኮ 24 ሰዓት በኪሳችን ሞልቶ ሰጥቶናል እግዚአብሔር 24 ሰዓት እንግዲህ ይታያችሁ 24 አወርስ እና ይህ 24 ሰዓት እንዴት ነው የምናሳልፋት እንዴት ነው ከእግዚአብሔር ጋር እንገናኝባታለን ወይ ወይስ ዌስት ነው የምናደርገው በወሬ ዝም ብለን ቲቪ ላይ በመከተል ነው ወይ እንዴት ነው ሌላውን በማማት በማሳዘን ነው ወይንስ ኢንቫይሮንመንት በመጉዳት ነው ወይ ሁሉ ነገር እንዴት ዋጋ አላት ወገኖች ሁሉ ነገር ዋጋ አላት ቆሻሻ እንኳን ስንጥር ራሱ ለዚህ ለኢንቫይሮንመንት ለኔክስት ጀነሬሽን ብለን ሁሉ በያለበት ለስነ ስርዓት አጥቤ ነው የማደርገው ይህን ሁሉ እዚህ ሀገር ስራችሁ ጓደኛዬን አሰልጥናኝ ነው ማለት ነው እና ለምናደርገው ነገር ሁሉ ማወቅና ማሰብ አለብን ምን እያረኩ ነው እንዴት ነው ጊዜን ማሳልፍ አሁን ይሄ እንደዚህ ካረኩ በኋላ ይኸው ቃሪያውን ይከታለሁ ይሄ የሚለባለ ቢሆን ሞር እያጣፍጠዋል ግን እኔ እንትን ስላረኩ ነው ማለት ነው የሚለባለበው ቀይ ቃሪያ የለኝም እና ይህንንና ይህን በጣም ነው የምንጠቀሙ እንዳልኳቸው ይህንን ይኸው ነጭ ሽንኩርት ሁሉ ጊዜ ሊወጣችሁ ብታደርጉበት በጣም ያጣፍጧል ትንሽ ሶይ ሶስ ትንሽ ይኸው አሁን ኮኮናት እንዳለው በጣም ነው የሚጣፍጥ በእውነት ሞክሩት እንዴት እንደሚጣፍጥ ይህንን በቂጣ ከፈለጋችሁ መብላት ትችላላችሁ በራይ በማንበላው ነገር የለም ቂጣውን እንዳልኳቸው በጣም ነው የምንወደው ኤርቱን በዛ የምንበላዋለን ተኖሩ አስያ ይሄንን እየሰራሁት ሰርቼ አዘጋጅቻለሁ አሳያችኋለሁ በቃ እቺ ተክተክ ስትል አንድ 7 ደቂቃ ዳን አለቀ ተፈልጋችሁ ጨው ማረግ ትችላላችሁ ያው እኛ ጨው ስለማናረግ ነው እነዚህ ቀሪያዎች ደሞ ልክ ሲወጣ ስለማይለብልብ ይሄ ቀሪያ በጣም ስለሞደው ሊወጣ ሲል ነው መከተው ማለት ነው አሁን ይሄን አነሳና መጨረሻ ላይ ታይ ቤዝል ይሄንን በጣም ከትፌ ጨምሬበታለሁ ሰራሁት ላይ ልክ ሊወጣ ሲል ሁሉ ነገር ካጠፋፋሁ በኋላ ይሄን አረጋዋለሁ ልክ የኛ አገር ዝቃቅቤ እንደሚባለው በሰብላ ነው በጣም ምግብን ያጣፍጣል ይሄ ነገር በጣም ምግብን ያጣፍጣል ሌላው ደግሞ ዛሬ እንግዲህ ይጀላችሁ የመጣሁት ይሄ በቃው ለሁን አናችን ደሞ እዚች ጋር ጨስጨስ ትልልናለች የተጠየቁትም ጥያቄ አለ ጥያቄ ይሄ ደሞ ቆንጆ እጣን ነው እንግዳናት ከሌላ አገር የመጣች ነው እየሰጠች ማለት ነው አሁን የበሰለው ይሄን ይመስላል ይሄው ቲኪው ይማር ይብቀጥልሱ ከከታፈለ
አሁን ይሄው ደሞ ይሄንን የሰራሁት ነው እና ለዚህ ማባያ አሁን ምንድነው ማረገው በሌላ ጊዜ በዳቦ እንበላዋለን በራይዝ እንበላዋለን እኛ ቤት ደሞ ይሄ ደሞ በጣም ትልቅ ሚና የሚጫወተው ይሄውላችሁ ይሄን ነው ማንግ ይባላል ይሄ ይሄው መቼም ታውቁት ይሆናል ምንድነው የሚባለው ይሄ ማንግ ሆል ስሞል ነው የሚባለው ማንግ ሆል ነው የሚባለው እና ይሄንን በጣም በጣም አለቃዎቼ የዴል ይቀለባቸው ምንድነው ቅጽል ስሙ መልቲ ቫይታሚን ነው የሚሉት ይሄን እና በዚህም በጣም እሰራዋለሁ እንግዲህ ዛሬ እንግዲህ ይሄንን ነው እየሰራሁት ማለት ነው ሞክሩት ለሁሉም ነገር በራይዝ ምትክ ብትጠቀሙ ማለት ነው ራይዝም እንበላለን ግን በብዛት ይሄን ነገር እጠቀማለሁ ቤቴ ማለት ነው በሁሉም ነገር በፓስታ ሶስ በምን ሶስ ልክ ቂጫውን እንደዛ ነው እንበላው እና አሁን ሶስ እዚህ ጋር አዘጋጅቻ ቅርቢያለሁ ተቀቅሎ ነው ይሄ ሰላጣ ደግሞ ለሱ ማባያ የሚሆን ደግሞ እዚህ ጋር አቅርቢያለሁ ይሄው ዛሬ ምን ሰራው ሰላጣ እንግዲህ ይሄው ያቀረብኩትን እዚህ ጋር ቲማቲም አለኝ ሽንኩርት ባረ ሽንኩርት ቃሪያዎቹ ናቸው እነዚህ ማሽሩም አለኝ አቮካዶ አለኝ እዚህ ጋር ማር አርጌያለሁ እዚህ ጋር ቃሪያና ኮረሪማ የሀበሻ ጥቁር አዝሙድ አርጌያለሁ አሁን ለዛም ይሆነኝ እንግዲህ እዚህ ጋር አፕል ሳይደር ቬኔጋር አረጋለሁ ይሄው አፕል ሳይደር ቬኔጋር አረኩ ይሄ ማንግ ቢን ይሄኛው የማንግ ቢን የሚሉት የሌለው ኒውትሪየንትስ ሃይ ኒውትሪየንት ነው አንቲኦክሲደንት ነው አገንስት ሂት ስትሮክ ለዳይጀስቲቭ ለቶክሲን ለቆዳ ለአክኒ በተለይ የሚገር በየቀኑ ቢበላ ለክፎሌት እንደመወሰድ ነው የሚቆጠረው ጸጉሩን በጣም ከማብዘቱ የተነሳ ከውስጥም ያው መንከባከብ አለብን ከውጭ ማለት ነው እግዚአብሔር የሰጠንን ገላ የሞተለትን ይህን ሰውነታችንን በደንብ አድርገን እሱን ለማስመስገን መቻል አለብን ማለት ነው ቻይናዎቹ መንግቢንን መልቲ ቫይታሚን ብለው ነው የሚጠሩት ለመክሳድ ለባድ ኮሌስትሮል ለሁሉም ለደም ብዛት ለብለድ ሹገር ለሌለው ነገር የለም ይሄ በጣም በጣም የሚገርማችሁ ነገር ተወዳጅ ምግብ የመጨረሻ ተወዳጅ ምግብ ነው እና እሱን አረጋለሁ አሁን ሌመን ሌመን ይሄው እዚህ ጋር እንደዚህ አድርጌ ይሄው ሌመን በብዛት ነው የምንወደው እና በጣም ጥሩ ነው ለዚህ ለሳመርም በበረዶ እያደረግን ስዋክ ስናደርግ እንደዚህ ስናደርግ እንበለዋለን ማለት ነው አሁን ይሄን ማረገው ምንድነው እዚህ ጋር ነው ማዘጋጀው ይሄው ማሽሩም ይሄን አረኩ ከዛ ይሄን አረጋለሁ ምግባችንን እንዳልኳችሁ ራሳችንን ነው የምናጣፍጠው ሁሉ ጊዜ ይሄ እንትኑ ይሄ ማንግቢኑን ባዶውን ብትበሉት ራሱ እንዴት እንደሚጣፍጥ በቃ ምስር ነው የሚለው ጣዕማለው ደስ የሚል ጣዕማለውና እንዴት እንደሚጣፍጥ ልነግራችሁ አልችልም ይሄንን አረግና ከዛ በኋላ ይሄን እንደበለቃለን ማለት ነው ጋር እናረጋለን በጣም colourful thank you ይማር አይነት ከደርናኛ ያበካደውን ከተፍ አድርጋታለሁ እና እንዴት ያጣታለሁ ማለት ነው ይሄዳ ብዙ ሰው ምን ነው አምሮብሻል በጣም አምሮብሻል ተብያለሁ ብላችሁኛል እግዚአብሔር የተመሰገነ ይሁን መቼም እነት የጾሞ ራስ እኮ በደስታ ስትጾሙት ያለው በረከት ያለው ጤናችንን ጤናዬ ልነግራችሁ አልችልም ባልከታለኝ ምን አለ ከሱ ጋር ልክ በደስታ በቃ በደስታ ስናመልከው በደስታ ስንዘምርለት በደስታ ከሱ ጋር ስንሆን እኛ ያላማረብን ማን ያምርብናል ስታስቡት እሱን የተጠጋ ወድቆ አይወድቅም አሁን ምን እንግዲህ እንደዚህ አረግና ይሄ የልጃችንም ፌቨሪት ነው እንደገና ይሄ ገባል ኖ ሊሚት ኦሊቭ ኦይል አይደለም አሚ አቤስ ያምር ማይ ጉድነስ እንግዲህ ቅጠል ሰላጣ አለኝ የሚገርማችሁ ነገር ግን እንደዚህ ደቀቅ ያሉ ነገሮች ሲሆኑ በብዛት ቅጠሉን ቅጠል ሰላጣዎች ከፓስታ ጋር ነው የሚመቹን እንጂ እንዲህ ነው በጣም የምንወደው በብዛት እንጂ ቅጠል ሰላጣው ማሁን እንነበረ ግን አሁን ባለቤቴ ሲመጣ እሱ ነው ማረግለት ማለት ነው በቃ ካለሱ ደግሞ እሱ አይበላም ካለ ቅጠሉ ማለት ነው እኔና ልጄ ግን እንደዚህ ራሱን ይወደዋል
እና ከፈለጋችሁ ይሄን ራሱ ቆረጥ ቆረጥ አርጋችሁ መክተት ትችላላችሁ ማለት ነው። ግን እሚጥመን እንደዚህ ስለሆነ ነው ለዛሬ ማለት ነው። እና አሁን ይሄንን ምንድነው ማረገው? ዋው! እዩ እስቲ ሲያምር! ዋው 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 ዋው! እነት ይሄንን በትቀምሱ ሌላ ምግብ ቴንክ ዩ ማራድና ኬኒ አድናቂ ተባረክልኝ። አሜን። እኔ ማር አቤት ሲያምር! ይሄንን እነት አንዴ በትቀምሱት ሌላ ምግብ አትበሉ። በእነት ነው ማለት በዛ በቂጣ ምሳችን በቃ የቀዳሚ እንግዲህ ዛሬ ይሄን በቃ ብፌ ሲያምር ይሄን እንደዚህ እናረጋለን። ከዛ በኋላ አሁን እነዚህ ሰላጣዎች ይሄው ማይ ጉድነስ እስቲ አስቡት። እዚህ ጋር ትንሽ አስፓራገስ ባለቤቴ ገዝቶ ነበርና ጠርሻ አርጌበታለሁ። እናንተ ደግሞ በምትፈልጉት በምንፈልገው ነው ምግብን ሁሌን እናሳምረው ማለት ነው። በምትፈልጉት ለኛ ሃፒታይታችን የሚከፍተው እንግዲህ እንደዚህ ነው ማለት ነው። ኦ ማይ ጉድነስ አምር ማለት ነው። በጣም አምር እና ይህችን አሁን እንበላታለን። ዛሬ ምግባችን ይሄን ይመስላል። ይባርክልን። ምድሪቷን እኮ በበረከት ነው የሞላው። አይገርማችሁም? በበረከት ምግብ እኮ ነው ያለው። በቃ ስታዩት ውይ እንዴት እንደሚያምር። ማነው መጀመሪያ? እኔ እንዳንቺ አይደለሁም ጽዮኔ፣ እኔ እንዳንቺ አይደለሁም። ሶኬ ዋው! አይ ነው አላት ነው። እንዴት እንደምን አስበገም? እኔ ምንድን ነው ያረኩት? ይሄንን ብዙ እንዲበስል አላረኩትም። ትንሽ ያዝ እንዲያረግ ነው ያረኩትና ኮኮናቱ አንስዊት እንድ ነው ያረኩት። ኮኮናት ሚልኩ ግን ጣፋጭ ብታረጉት የባሰ ያጣፍጥ። ይሄም ደግሞ ሌመኑ፣ ፓፕሪካው፣ ቃሪያው እንዴት እንደሚያጣፍጦ በቅጣ እንደራፓ አድርጌ ብዙ ጊዜ ሰራዋለሁ። አይ ነው እና ይሄን ይመስላል የዛሬ ምግባችን። በጣም ጤናማ በጣም ቆንጆ ነው። ተጠቀሙበት እናንተ ሁሉ ነገር። ትንሽ ይሄንን ምንድን ነው ያደረኩት? ይሄ ደግሞ በጣም ነው የሚጣፍጠው። ትንሽ ኮሪያን ባርቤኪው ሶስ አድርጌ ኦብን ውስጥ ነው 5 ሚኒትስ ከተታርጌ በኦሊቭ ኦይል ያወጣሁት ማለት ነው። ይሄ ሶስ ሲደባለቅ ሃይ ኒውትሪሽን በጣም ነው የሚጣፍጠው። እና ይሄ ነው። ሌላው ደግሞ አሁን እንግዲህ የጾም ወራት ነው። የጠየቃችሁኝ ጥያቄ አለ። ጥያቄው ምንድነው የተጠየቅኩት? አንደኛው ጥያቄ ምን ትሰሪያለሽ ነው። 63 ስራ ትሰሪያለሽ ወይ ነው። በ63 እንግዲህ ስራ አልሰራም በአሁኑ ጊዜ። ሰርቻለሁ ብዙ አመት፣ 3 ስራ ምሰራ ነበር። ከዛ 2 ስራ ለሎንግ ይር ሰርቻለሁ። እና በሄልዝ ምክንያት ለአመት እቤት ነኝ። እቤት ሁኜ ግን ቁጭ አልልም፣ ቮለንተር አረጋለሁ። ያው ቤተ ክርስቲያን ነበር በብዛት ተዘግቷል። እሱ አሁን ደግሞ ቮለንተር እየፈለግን ነው እኔና ልጄ። ትናንትና ሙሉ ቀን ውጭ ነው የዋል ነው። በጣም ደስ ይላል። ኢንጆይ አረግነው ወካችንን ምናችንን ይህን እናደርጋለን። አንደኛ ለአሁን ጊዜ አልሰራም። ምን ስሰሪ ነበር? ስሰራ የነበርኩት ብዙ ስራ በህይወት የሰርቻለሁ። በመጨረሻ ግን አንድ ስራ ላይ ረግቼ የቁንጅና ነው ስሰራ የኖርኩት። 9 ዓመት ቁንጅና ነው የሰራሁት። ከዛ በኋላ ፋርማሲ አሲስታንስ ኮርስ ወሰድኩ፣ ትንሽ ሞክሬ እሱንም አቆምኩት። እንደገና PSW ወሰድኩ፣ እሱንም ጨርሼ ሄጄ ፕሌስመንት ሲሄድ በጣም አዘንኩ። በቃ ሰዎችን ሳያቸውም አይ ካንት ሃንድል በቃ የሰው ልጅ ለዚህ ነው ክፋት የምንሰራው ነው የምትሉት። በቃ ብታይ እና እሱን ሀንድል ማድረግ አልቻልኩም። እሱን ተውኩት። አሁንም ኮርስ ትንሽ እየወሰድኩ ነው ማለት ነው። እስከ ወዲያኛው ድረስ ከምንሄድ መማር፣ መስራት፣ መረዳዳት አለብን። ምንም 5 ደቂቃ ብትሆን ታይሜን ዌስት አላደርግም፣ አልወድም ማለት ነው። ይሄ ነው የምትወጁና የምትጠዩ ነገር። የምጠላው ነገር ሰውን ዳውን የሚያደርግ ሰው አልወድ፣ ሰውን የሚንቅ ሰው አልወድ። ሰውን የሚንቅና ሰውን ዳውን የሚያደርግ እኔ እበልጣለሁ የሚለውን ሰው አልወድም። ያን ሰው አይደለም የምጠላው፣ የሚሰራውን ተግባር ግን አልወደውም። ሁል ጊዜ የተፈጠርነው ልንረዳዳ፣ ልንዋደድ፣ ልንሞጋገስ፣ ልናመሰግን ነው። የምወደው ነገር ሰውን ኢንከረጅ ማድረግ፣ በቃ ሰውን ኢንከረጅ ማድረግ።
የተፈጠርኩት ሰውን ለመርዳት ለመወደድ ለመውደድ ነው በቃ ይሄ ነው የምወደው ሌላው ደግሞ ማልወደው ነገር እቤት መዋል ካልወጣሁ ሳልወጣ ከዋልኩ ትንሽ ደስ አይለኝም ማለት ነው ባይ በረዶም ይሁን ምን ይሁን ጌታ የፈጠረውን አድንቄ ምን ብዬ ሌላው የምጠላው ነገር ቴሌቪዥን ኮሜዲ የተወሰነች ሰዓት ስቀልሽ የተወሰነች ሰዓት አለችኝ እሷ ነው ያለው በተረፈ ዌስቲንግ ኦፍ ታይም ተጎልቶ ቲቪ ላይ የሚተከለውን ሰው ያመኛል አልወደውም እኛ ቤት የለም እንደሱ ምክንያቱም ብዙ ማድረግ ይቻላል 24 ሰዓት ከሰጠን ጌታ 24ቷን እንዴት ነው እማጠፋት በ24 ሰዓት እኮ ጀግሪች ስንት ነገር ያረጋል እውነቴን ነው የምላችሁ እኔ ብዙዎች አያለሁ ነጮች ብዙዎች ድሮ የነበሩ ሴቶች አያለሁ ስንት ነገር በ24 ሰዓት እንደሚጠቀሙበት ማለት ነው እና ይህንን ጀግና የሆኑ ሰዎችን በጣም አደንቃለሁ ጎበዝ የሆኑትን በጣም ከማደንቃቸው በዓለም አንደኛዋ ሴት ካትሪን ነበረች በጣም እምወዳት ሴት በኦፕራ ምክንያት ነው ያየኋት ፊሽትላ ሆስፒታል ምን ያህል የኛ ልጆች በገጠር የሚጨቆኑትን የሚሰቃዩትን ስታገለግል የኖረች ሴት ናት ያቺ ሴት ስትሞት አለቀስኩ ምንድን ነው እኔ የምሰራው ጌታ ሆይ ተልእኮዬ ምንድን ነው በዚህ በምድር ላይ ያቺ ሴት በማታውቀው አገር ሄዳ እኛ አይናችን ያልገለጽነውን እሷ አይኗ ገልጻ የሚሰቃዩ ቆንጆ እህቶቻችንን ስታገለግል ኖረች ይቺ ሴትዮ በጣም ጀግና ከምትባለው እሷንም በጣም ወዳታለሁ ማዘር ተሬዛንም በጣም ነው ወዳት እዩኝ ሳትል አክብሩኝ ሳትል ለዓለም ሁሉ ነገር እሷነቷን ቃስታገለግል የኖረች ሴት ናትና ሴቶቻችን where are you ነው እኔ አባባሌ በቃ የት ናችሁ አሁን ሴቶች የት ናችሁ ልጆች እንኳን ማሳደግ አቅቶናልና ፕሊስ አይናችንን እንግለጽ እነዚህ ጎበዝ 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 የተባሉትን ጣይቱንም እዩዋቸው ድሮ ያጼ ቴዎድሮስ ባለቤት የነበሩትንም እዩዋቸው ያጼ ምኒልክም ሁሉ ጀግና የተባለ ሴት እዩዋቸው ምን ሲሰሩ እንደኖሩ የአሁኑ ሴት በወሬ ተፈታ በቃ በወሬ ተፈታ ነው የምለው እኔ እውነት ልጆች ምንድን ነው ምን የሆኑ ልጆቻችን አይናችንን እንግለጽ ሴቶቻችን እባካችሁ አይናችሁን ግለጹ ስትጸልዩ ይጸልያሉ ጥሩ ነገር ስታርጉ ያደርጋሉ ወንዶች ምንም የሚያውቁት ይህን ደጋግሜ ደጋግሜ ብያቸዋለሁ ልክ ነው ደግሞ ወንዶች ስራ ሰርተው ከመጡ በኋላ ምን ያርጉ ሞር ግንኙነት ያለን ከልጆቻችን እኛ ነን እኛ እንጎብዝና ልጆቻችንን እንዱ ደረጃ እስቲ አለም መሪ እንዲሆኑ እናርጋቸው እና ይሄ ነው እና በጣም ጎብዙ ላለሁ በጾሙ በዚህ በጾም ወራት ደግሞ በእኔ በኩል አሁን በጣም ይቅርታ አድርጉልኝ እኔ ብዙ አሁን ያው በዩቲዩብ ላይ መሳተፍ አልችልም ምክንያቱም ጊዜሽን እንዴት ነው የምታሳልፊው ብላችሁ ለጠየቃችሁኝ ስነሳ በመዝሙር ነው አመስግኝ ምን ብዬ የሚሰራውን ለባለቤቴ ምን የመሳሰለ ምግብ ሰርች ቤቴን የተሰጠኝ ቤቴን ሰጠኝ ወንበሩን ሳይቀር አመስግኝ መጥረጊያውን ሳይቀር አመስግኝ ቤቴን አዘጋጀች አሳም ምሬ ጠብቃለሁ ከዛ ያው ያንን ስርስር ታርጌ ደግሞ ውጭ ወጣለሁ ወኬን አድርጋለሁ የሚረዳ ካለ አንኳኩች ይረዳለሁ ሁሉ ጊዜ ይሄ ነው ያልተጠየቀ ካለ ደውዬ እጠይቃለሁ የምትፈልጉት ሾፒንግ አለ ምን ላድርግ የምትፈልጉት አለ ወይ ምክንያቱም ጉልበት አለኝ ጤነኛ ነኝ ይሄ እንደሱ አድርጌ አለበለዚያ ቁጭ ብዬ ላሳልፈው እንደ ጊዜን ተጎልቼ ብስማም እኔ እውነት አንድ ቀን ሮበርት ዴኒሮ ያለውን ሁሉ ጊዜ አስታውሰዋለሁ በቃ አክተሮች ዜናዎች ሲጠይቁት ምንድን ነው አንተ በጣም ትሰራለህ እረፍት የለህም አሉ ምናምናምን ሲሉት እንደ የዘላለም እንቅልፍና እረፍት ይጠብቀኛል አላቸው የመጣሁት ተልእኮ አለኝ ፐርፐዝ አለኝ ስለዚህ ይሄ የስራ ትምህርት ቤት ነው የስራ ጊዜ እንጂ የመኝታ አይደለም የዘላለም እንቅልፍ ገና ይጠብቀኛል አለ ያ ሳይደርስ ሳልተኛ ሳላንቀላፋ አለ አሁን ልሯሯጥ እና ይሄ ነው እና አሁንም ዩቲዩብ ስንተያይ ብዙ ሰዎች ላይክ ቢዚ የሆኑ ሰው ብዙ እየጠፋ አሁን ያላየኋቸዋለሁ ደውዬ ጠይቄ ነበር ጠፋችሁ ምን ነው ስል ጸሎት ጊዜ ነው የጸሎት ጊዜ ነውና ከፈጣሪ ጋር እንገናኝ ብለን ነው ብለዋል እና እኔ ራሱ አሁን ብዙ ለኮመንት በጣም ብዙ ጽፋለሁ የሚገርማችሁ ነገር ደስ ስለሚለኝ ይሄ ምንድነው ይሄም ደብ እየጨነቃለሁና ካሁን በኋላ ውድድድ ፓርት ነው ማረገው አይቼ ኢንስቴድ ኦፍ በኮመንት ጊዜን ከማጠፋው ከምጽፍ የሚጠቅመውን ሁሌ ይቺ ትጠቅማለች ተብላለች ሲጀመር ጀምሬ ይቺን ሁሉም ጋር ሂጅ አረጋለሁ ማለት ነው ያንን አረጋለሁ እንደገና ላይክ ካረኩ በኋላ ውድድድ ብዬ ያችን እስከ መጨረሻ አይቼ አሁን ለመጻፍ ጊዜ ሴቭ አረኩ ማለት ነው ሌላውን ለማየት በተረፈ በላይቭ ላይ መገኘት አልችልም በማንም ላይቭ ላይ ምክንያቱም ታይም ከጊዜ ከጌታዬ ጋር ሁሉ ሰው አሁን ምንድነው የሚለን እዚህ ቤት ሁሉ ሰው አማረባችሁ ጾም ሲመጣ አማረባችሁ በጣም ደስ ብሎን ከጌታ ጋር ስለምናሳልፍና ይህን ጊዜ መሻማት ስለማልፈልግ ነው ልጅ ራሱ ደስታዋ ደስታ አይደለም እንዴት ነው ማሚ ጾም it's good enjoy አረኩት በጣም
سوى راسو يالكوات نو كيتوب كانس ودا صلوت ودا صلو سصلي بدستا بصوم غزي يتدرغلاچو كله نغير بدستا ارغوت بركهت ببركهت نو متهون انغدي هني كله صبيت كوبت اماربچو نو ديم بلاو مغب كم سغا نو انغدي لو غود بدستا سبلو يكرمكو تاون دومو سيمطا دومو كفطاري قال الجناي نو بيي دومو بدستا بقى يونه نغير ما غني نو ميمسلينا صوم دوم صلوتن بدستا يارغن ليليلو قنا انسل وسطن ممرمر نو ليلى قنا انس بتلي سيتوچ بليز بتلي سيتوچ كلي قنا اسبن كومبيتيشن سايون فكرن مواددن يستن بالاچو بتباركلي اگراچن سلام ارغلي چ مدرم سلام يارغات وداچو الله اكبراچو ليلىو طياقي نو مال اي نو املسو الله دو بونغدي كنو غوديا نغا ابويا امت نو انكون ادرسن بهود درب بعال سيون تلق بعال نو لينيا بركات ساچو በረከታቸው ረድኤታቸው አይለየን ያው ጄሪጋ ነው ቡናው እንግዲህ ተደስተን ደሞ ጄሪጋ ያመሰገነን ደሞ በታቀርብልን እናያለን ማለት ነው እግዚአብሔር ይስጥልኝ ወዳቸዋለሁ ውድድድድማ ከበሩልኝ